የድርድሩ ጣፈንታ በጠቅላይ ሚኒስትር አብይ እጅ ላይ ሊወድቅ ይሆን? የሶስቱ ሀገራት ለዘመናት የዘለቀ የውሃ ቅዳ ውሃ መልስ መሰል ድርድር አሁን በሰሞነኛ ያያዙ ግን ሻል ያለ እርምጃ እንደሚታይበት እየተነገረ ነው። ኢትዮጵያና ሱዳን በጥቂት ነጥቦች ላይ ከመግባባት የደረሱ ሲሆን ግብጽ ዛሬም በዳተኝነቷ አቀጥላለች። አሁን ደግሞ የሱዳን ወካዮች ነገሩ በእኛ አቅም ለመወሰን የሚቸግረን ስለሆነ መሪዎቻችን ከድርድሩ ይግቡበትና እነርሱ ይወስኑ መሰል ሐሳብ አቅርበዋል። እነዚህ ተወካዮች ለምን ይሄን ሐሳብ አቀረቡ? ሐሳባቸው ተቀባይነትን ካገኘ የህዳሴው ግድብ ዕጣ ፈንታ ጠቅላይ ሚኒስትር አብይ እጅ ላይ ይወድቅ ይሆን? የዛሬ መሰናዷችን ብዙ የሚመልሰው ጥያቄ አለ። የታላቁ የኢትዮጵያ ህዳሴ ግድብን የውሃ ሙሌትና አስተዳደር በተመለከተ ስምምነት ያልተደረሰባቸው ጉዳዮች ለመሪዎች ቀርበው ውሳኔ እንዲሰጥባቸው ሱዳን በመጠየቋ ሲካሄድ የነበረው የሶስቱ ሀገሮች ድርድር ተቋርጧል። በሱዳን መንግስት አነሳሽነት ከሳምንት በፊት ዳግም የተጀመረው የኢትዮጵያ የግብጽና የሱዳን የውሃ ሚኒስትሮችና የቴክኒክ ባለሙያዎች ድርድር በበርካታ የቴክኒክ ጉዳዮች ላይ መግባባት እንደተደረሰበት የውሃ መስኖና ኤነርጂ ሚኒስቴር ሰኔ 10 ቀን 2012 ዓ.ም ባወጣው መግለጫ አስታውቆ ነበር። የሱዳን የውሃ ሚኒስትር ያስር አባስ ሐሙስ ሰኔ 11 ቀን 2012 ዓ.ም በሰጡት መግለጫ ድርድሩ በበርካታ የቴክኒክ ጉዳዮች ላይ መግባባት የተደረሰበት መሆኑን አስታውቋል። ይሁን እንጂ ድርድሩን ለመቀጠል የሚያስፈልጉ ስምምነት ያልተደረሱባቸው ጉዳዮች ላይ የሶስቱ ሀገሮች መሪዎች ውሳኔ እንዲሰጡበት የሱዳን ተደራዳሪ ቡድን በድርድር ወቅት ጥያቄ ማቅረቡን ሪፖርተር ለጉዳዩ ቅርበት ካላቸው ምንጮች አረጋግጫለሁ ብሏል። በኢትዮጵያ ተደራዳሪ ቡድን በኩል ግን ወደ መሪዎች የሚያስኬድ ጉዳይ ባለመኖሩ ድርድሩ እንዲቀጥል ያልተፈቱ ጉዳዮችም በድርድሩ ውስጥ እየጠሩ እንደሚሄዱ ሐሳብ መቅረቡን ለማወቅ ተችሏል። ነገር ግን በሱዳን በኩል ጉዳዩ የግድ ለሀገሪቱ ጠቅላይ ሚኒስትር ቀርቦ ውሳኔ ካላገኘ በድርድሩ ለመቀጠል እንደሚቸግር በመገለጹ የተጀመረው ድርድር ላልታወቀ ጊዜ እንዲቋረጥ ተደርጓል። የልዩነት ምንጭ የሆነው መሰረታዊ ጉዳይ ስምምነት የተደረሰባቸው ጉዳዮች ወደ ህጋዊነት ከተቀየሩ በኋላ ቅሬታ ወይም ይግባኝ የማይቀርብባቸውና ሶስቱም ሀገሮች የሚገዙባቸው አስገዳጅ ስምምነት ሊሆን ይገባል ላይገባም የሚል አለመግባባት እንደሆነ ሪፖርተር ከምንጮች ያገኘውን መረጃ ጠቅሶ ነግሮናል። በተጨማሪም ስምምነት የተደረሰባቸው ጉዳዮች በህዳሴ ግድቡ የውሃ ሙሌትና አስተዳደር ላይ ብቻ የተወሰነ ይሆናል ወይስ ቀጣይ የአባይ ውሃ አጠቃቀምን የሚመለከት ይሆናል የሚለውም ሌላው የልዩነት ምንጭ እንደሆነ ለማወቅ ተችሏል። ይህ ጉዳይም ስምምነቱ ይግባኝ የማይደረግበት ሊሆን ይገባል አይገባም ከሚለው ሌላው ልዩነት ጋር ቁልፍ ግንኙነት ያለው መሆኑን ምንጮች አስረድተዋል። የግብጽ ተደራዳሪ ቡድን በዚህ ድርድር ላይ የነበረው ተሳትፎ የተቀዛቀዘ እንደነበር፣ በሱዳን በኩል ደግሞ አስታራቂ ሐሳቦች የተንጸባረቁበት ነገር ግን ቀለል ባለው ጉዳይ ላይ ደግሞ መወሰን የተቸገሩበት መሆኑ በኢትዮጵያ ተደራዳሪዎች ላይ ጥያቄ እንደፈጠረ ገልጸዋል። ግብጽ የህዳሴ ግድቡ የውሃ ሙሌትና አስተዳደርን በተመለከቱ ሁሉም ድርድሮች ላይ ከምታቀርባቸው ሐሳቦችና የልዩነት ምክንያቶች አንዱ ይህንን ድርድር አስታኮ የኢትዮጵያን የወደፊት የአባይ ውሃ አጠቃቀም መገደብ እንደሆነ የገለጹት ምንጮች በዚህኛው ድርድርም ዳግም መነሳቱን ገልጸዋል። ይህ ድርድር ቅድሚያ ትኩረት የተሰጠው በግድቡ የመጀመሪያ ምዕራፍ ሙሌትና የውሃ አለቃቀቅን የተመለከተ ሲሆን በዚህም በበርካታ የቴክኒክ ጉዳዮች ላይ ስምምነት መደረሱ ታውቋል። ቀጥሎም በሙሌት ወቅት ድርቅ ቢከሰት ጉዳቱን ለመቀነስ ኢትዮጵያ ምን ማድረግ እንደሚገባት የረጅም ጊዜ ግድቡን አስተዳደር የተመለከቱ ጉዳዮች ለውይይት ቀርበው ሳለ እስካሁን ስምምነት የተደረሰባቸው ጉዳዮችም ሆኑ ወደፊት ስምምነት የሚደረስባቸው ጉዳዮች አስገዳጅና ሶስቱም ሀገሮች ያለ ይግባኝ የሚገዙባቸው ሊሆኑ ይገባል የሚል ክርክር ተነስቶ መግባባት እንዳልተደረሰበት ምንጮች ገልጸዋል። በኢትዮጵያ በኩል ድርቅ ቢከሰት ጉዳቱን የመቀነስ ኃላፊነት የሶስቱም ሀገሮች ሊሆን ይገባል የሚል አቋም መቅረቡን የገለጹት ምንጮች ግብጽና ሱዳን ግን ይህንን እንዳልተቀበሉት አስረድተዋል። ድርቅ በሚባለው ትርጓሜ ላይም ሙሉ መግባባት አለመኖሩን፣ በዚህ ጉዳይ ላይ ስምምነት ሳይደረስ ይግባኝ የማይባልበት ስምምነት ለመፈራረም ድርድር ማድረግ የኢትዮጵያን የወደፊት የመጠቀም መብት ለመግታት የተጠነሰሰ የተለመደ የግብጽ ሴራ መሆኑን ገልጸዋል። በሉዓላዊ ግዛቷ የምታለማውን የተፈጥሮ ሀብቷን በተመለከተ ይግባኝ የማይባልበት ስምምነት ውስጥ ኢትዮጵያ እንድትገባ መጠየቅም ሉዓላዊነቷን መፈተን ነው ያሉት ምንጮች በዚህ ምክንያት ሐሳቡ በኢትዮጵያ ቡድን ተቀባይነት እንዳላገኘ ገልጸዋል።
በመፍትሄነትም ወደፊት የሚከሰቱ አለመግባባቶች በመሪዎች የማይቀረፉ ከሆነ በሶስተኛ ወገን አስታራቂነት በዋናነትም የአባይ ተፋሰስ ሀገሮች በሚሳተፉበት ልዩ መድረክ ወይም በአፍሪካ ህብረት ወይም በመደበኛ ዓለም አቀፍ ፍርድ ቤት እንዲፈቱ በኢትዮጵያ በኩል ሐሳብ መቅረቡንና ይህም በግብጽ ተቀባይነት አለማግኘቱን አስረድተዋል። በዚህ የኢትዮጵያ መፍትሄ ሐሳብ ላይ የሱዳን ተደራዳሪ ቡድን ጉዳዩ ለሶስት ሀገሮች መሪዎች እንዲመራ ጥያቄ ማቅረቡንና ውይይቱ ለተወሰነ ጊዜ መቋረጡን ገልጸዋል። የድርድሩ መቋረጥን ተከትሎ የውሃ መስኖና ኢነርጂ ሚኒስቴር ባወጣው መግለጫ ላይ አጽንኦት ከሰጣቸው ጉዳዮች መካከል ድርድሩ የህዳሴ ግድብን የተሟላ ኃይል የማመንጨት አቅም ከማረጋገጥ ባለፈ ኢትዮጵያ የተፈጥሮ ሀብቷ በሆነው የአባይ ውሃ ላይ ያላትን የማይገሰስ ቋሚ መብት መጠበቅና ማክበር አለበት። በተመሳሳይም ይህ ድርድር ሉዓላዊነትንና የጋራ ተጠቃሚነትን ወደሚያረጋግጥ ዘላቂ ትብብር እንዲያደርሰን ከተፈለገ የግብጽና የሱዳንን ቀናይነትና ሩቅ አሳቢነት ይጠይቃል የሚለው ይገኝበታል። ዳግም የተጀመረው ውይይት በሱዳን ጥያቄ መሰረት ላልተወሰነ ጊዜ መቋረጡን ተከትሎ የአሜሪካ ብሔራዊ የደህንነት ምክር ቤት በትዊተር ገጹ ድርድሩን በተመለከተ የሰጠው ምክረ ሐሳብ በርካታ ኢትዮጵያውያንን ያስገረመ፣ ያስቆጣና እያነጋገረ ነው። የደህንነት ምክር ቤቱ 257 ሚሊዮን የምስራቅ አፍሪካ ህዝቦች የኢትዮጵያ ጠንካራ አመራርን ለማየት ይሻሉ። ይህም ማለት ፍትሃዊ ስምምነትን የሚጠይቅ ነው። በህዳሴ ግድብ ላይ ያሉ የቴክኒክ ጉዳዮች መፍትሄ አግኝተዋል። አሁን ደግሞ የህዳሴ ግድብ ውሃ ሙሌት ከመጀመሩ በፊት ስምምነት ላይ የሚደረስበት ጊዜ ሊሆን ይገባል ሲል ነው ምክረ ሐሳብ ያቀረበው። የደህንነት ምክር ቤቱ የተቋቋመው እንደ አውሮፓውያን አቆጣጠር በ1947 ሲሆን በህግ የተሰጠው ተልእኮም አሜሪካን በተመለከቱ ብሔራዊ የደህንነት ጉዳዮች ላይ የአገሪቱን ፕሬዝዳንት ማማከር ሲሆን የአገሪቱ የደህንነት ጉዳዮች የሚመለከታቸው የጸጥታና ሌሎች ተቋማት በቅንጅት እንዲያቅዱና እንዲፈጽሙ ማድረግ መሆኑን የምክር ቤቱ ማቋቋሚያ ህግ ያመለክታል። ስልጣንና ኃላፊነቱ ይህ ሆኖ ሳለ ታላቁ የኢትዮጵያ ህዳሴ ግድብ እንዴት የአሜሪካ ብሔራዊ የደህንነት ምክር ቤት አጀንዳ ለመሆን እንደቻለ በርካታ የኢትዮጵያ ልሂቃንን እያነጋገረ ነው። በሌላ በኩል ደግሞ የምክር ቤቱ ምክረ ሐሳብ ኢትዮጵያ የህዳሴ ግድቡን በተመለከተ ሶስቱ ሀገሮች በአሜሪካ ሲያደርጉ የነበረውን ድርድር እንደማትቀጥልበት አስታውቃ ስትወጣ ያቀረበችው ምክንያት በይፋ ያረጋገጠ እንደሆነ ባለሙያዎች ይገልጻሉ። ኢትዮጵያ የአሜሪካውን ድርድር አቋርጣ ለመውጣት ምክንያት የሆናት ድርድሩን ይታዘቡ የነበሩት አሜሪካና የዓለም ባንክ የተሰጣቸውን ሚና ወደ ጎን ትተው ግብጽን የሚጠቅም አድሏዊ አቋሞችን ከማንጸባረቅ አልፈው የኢትዮጵያ ተደራዳሪ ቡድን ላይ እስከ ማስፈራሪያ የደረሰ ጫና እንዳደረሱና ታማኝ ታዛቢ አለመሆናቸውን የሚገልጽ መግለጫ ማውጣቷ ይታወሳል። ይህንንም ቅሬቷን ለተባበሩት መንግስታት ድርጅት የጸጥታው ምክር ቤት ከወር በፊት በላከችው ደብዳቤ በማስታወቋ የአሜሪካ የደህንነት ምክር ቤት ሰሞኑን የሰጠው ምክረ ሐሳብ በአሜሪካ ሲደረግ የነበረው ድርድር ፍትሃዊ እንዳልነበር ለማስረዳት ኢትዮጵያ እንደ ሁነኛ ማስረጃ ልትጠቀምበት እንደምትችልም ባለሙያዎች አስተያየታቸውን ሰንዝረዋል። ይህ በእንዲህ እንዳለ የዓለም ባንክ ፕሬዝዳንት አርብ ሰኔ 12 ቀን 2012 ዓ.ም ከጠቅላይ ሚኒስትር ዶክተር አብይ አህመድ ጋር በስልክ እንደተወያዩ፣ በውይይታቸውም በህዳሴ ግድቡ ላይ የተጀመረውን ውይይት በማስቀጠል በአገሮቹ መካከል ትብብር እንዲኖርና የአባይ ውሃን የጋራ ተጠቃሚነት በሚያረጋግጥ መንገድ ችግሩ እንዲፈታ መምከራቸውን ገልጸዋል። በሌላ በኩል የአውሮፓ ህብረት ኮሚሽን ምክትል ፕሬዝዳንት ጆሴፍ ቦሬሎ ከሳውዲ አረቢያ የውጭ ጉዳይ ሚኒስትር ጋር በስልክ መወያየታቸውን፣ የውይይቱ ጭብጥ ከነበሩት መካከልም ለአውሮፓ ህብረትና ለሳውዲ አረቢያ የጋራ ትኩረት ጉዳዮች የሆኑት የህዳሴ ግድቡ ውዝግብ፣ የየመን፣ የሊቢያ፣ የሱዳን ጉዳዮች መሆናቸውን እንዲሁም የመካከለኛው ምስራቅ የሰላም ሂደትና ሌሎች ቀጠናዊ ጉዳዮች እንደነበሩ ገልጸዋል። በአጠቃላይ አሜሪካ፣ የአውሮፓ ህብረትና የአረብ አገሮች ከራሳቸው የፖለቲካ ጥቅም አንጻር አጀንዳ እጃቸውን በህዳሴ ግድቡ ድርድር ላይ ማስገባታቸውን እየወጡ ያሉ መረጃዎች ያስገነዝባሉ። ከባዕዳኑ የእርጎ ዝንብነት ባሻገር ግን የሱዳን መንግስት ከዚህ ቀደም ከሚታወቅበት የመወላውል አባዜው ተላቆ ውሳኔዎችን በራሱ ለማሳለፍ የሚያደርገው ጥረት የሚበረታታ ነው። ከዚህ ቀደም ታሪክም እንደሚያትተው የግብጽ ባለስልጣናት በሱዳን መሪዎች ላይ ከፍተኛ ተጽዕኖ ያሳድሩና እጃቸውን ይጠመዝዟቸው ነበር። አሁን ግን በግልጽ እየታየ እንዳለው የሱዳን መንግስት በራሱ ውሳኔዎች ከማሳለፉም በላይ የግብጽን ሐሳብም በአደባባይ ሲቃወም ተስተውሏል። እንደ ምሳሌ ግብጽ የህዳሴ ግድብ ጉዳይ በድርድር ሂደት ላይ ያለ ወደ ጸጥታው ምክር ቤት መሄዷን ልክ እንደ ኢትዮጵያ ተደራዳሪዎች ሁሉ ሱዳንም ተቃውማለች።
የሀገሪቱ የውጭ ጉዳይ ሚኒስትር ዴታ ዑመር ቀመረዲን ለቢቢሲ አረብኛ የተናገሩትም ይሄን ሐሳብ የሚደግፍ ነው። ኢትዮጵያ የህዳሴ ግድብን የመጀመሪያው ሐሙሌት ብትጀምር ሱዳን ከኢትዮጵያ ጋር ወደ ግጭት አትገባም ነው ያሉት። አገራቸው ችግሩ በዲፕሎማሲ መንገድ ብቻ እንዲፈታ እንደምትሰራም ነው የተናገሩት። ይሄ ሁሉ ንጠትና ጡዘት እንዳለው ነው ግን ዛሬም የኢትዮጵያ ተደራዳሪዎች በአቋማቸው ጸንተውና ጥቂትም ከሐሳባቸው ፈቅ ሳይሉ ዘልቀዋል። ስለዚህ ለነርሱ ምስጋና ያቀረብን የዛሬ መሰናዷችንን እናገባድ። ክብር ለእናት አገራችን ይሁን።